ሰላም ጠና ይስጥልኝ የተወደዳችሁ የኛ ቲዩብ አርማሽ ተመልካቾች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ ያልኩኝ አዳዲስ መረጃዎችን ይዤ ቀርቤያለሁ። በዚህ ሰዓት የመረጃ ጊዜያችን ከመታደምጧቸው ሰበር መረጃዎች መካከል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ለድህረ ግጭት ማገገሚያ የሚውል ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላት የዓለም ባንክን ስለመጠየቃቸውና ሶስት የፖለቲካ ፓርቲዎች በመጪው ሰኞ መላው ኢትዮጵያውያን ጥቁር ልብስ እንዲለብሱ ጥሪ ስለማቅረባቸው፣ ፓርቲዎች በመጪው ሰኞ ጥቁር ልብስ እንዲለበስ ለምን ጥሪ አቀረቡ የሚለውን በዝርዝር የምንነግራችሁ ይሆናል። በሌላኛው የሕዝብ ተወካዮች ምክር ቤት ትናንት ከሰዓት ባካሄደው 16ኛው መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ ስለማጽደቁና የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በጥይት ተመተው ሆስፒታል ስለመግባታቸው የተሰማውን መረጃ የምንነግራችሁ ይሆናል። ውድ ቤተሰቦቻችን እነዚህንና ሌሎች በርካታ አጫጭር መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር የኢትዮጵያን ፖለቲካዊ ውድቀት በዘላቂነት መፍታት እንደሚገባ ኢሰመኮ አስገነዘበ። ጦርነትና ግጭት የፖለቲካ ውድቀት ውጤት በመሆናቸው በዘላቂነት መቅረፍ እንደሚገባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ በኢትዮጵያ የመጀመሪያውን ዓመታዊ የሰብአዊ መብት ሪፖርት ይፋ አድርጓል። ሪፖርቱ በዓመቱ የተፈጸሙ የሰብአዊ መብት ጥሰቶችን የዳሰሰ ሲሆን በዋናነትም የሰሜኑን ጦርነት እንዲሁም በተለያዩ ክልሎች የተከሰቱ ግጭቶች የመብት ጥሰት እድል እንደከፈተ በሪፖርቱ ጠቁመዋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት ጦርነትና ግጭት ደግሞ የፖለቲካ ውድቀት ውጤት ስለሆኑ ስር ለሰደደው ችግሮች ዘላቂ ፖለቲካዊና መዋቅራዊ መፍትሄ አስፈላጊ መሆኑንም አስገንዝበዋል። ለሕዝብ ተወካዮች ምክር ቤት በተላከው ዓመታዊ ሪፖርት በህወሓት ኃይሎች የሚተዳደረው ትግራይ ክልልም የተካተቱ ሲሆን በአስቸኳይ ጊዜ አዋጅና ደንብ ስም በክልሉ የሚገኙ ዜጎች የመብት ጥሰት እየደረሰባቸው መሆኑም ተመላክቷል። በአጠቃላይ በዓመቱ ተፈጽመዋል የተባሉት የመብት ጥሰቶች በመንግስት አካላት እንዲሁም በታጣቂዎችና በጦርነት ተፋላሚዎች የተፈጸመ ሲሆን ኃላፊነትን ባለመወጣት እንዲሁም ሆን ተብሎ የተፈጸሙ መሆናቸውንም ተገልጿል። ወደ ቀጣዩ መረጃችን ስናመራ ሶስት የፖለቲካ ፓርቲዎች በመጪው ሰኞ መላው ኢትዮጵያውያን ጥቁር ልብስ በመልበስ ለተጨፈጨፉ ዜጎች ሀዘናቸውን እንዲገልጹ ጥሪ አቅርበዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሃፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ አምላ 1 ቀን 2014 ዓ.ም በጋራ በሰጡት መግለጫ ላይ ነው ጥሪውን ያቀረቡት። ጥቁር ከመልበስ በተጨማሪ በዕለቱ አምላ 4 ቀን 2014 ዓ.ም ከቀኑ 6 ሰዓት ተኩል የአንድ ደቂቃ የህልና ጸሎት እንዲደረግም ጥሪ አቅርበዋል። ፓርቲዎቹ መንግስት የጭፍጨፋ መደላድሎችንና የማዘናጊያ መግለጫዎችን በማውጣት ለዘርፍጅቱ የማይናቅ አስተዋጽኦ አድርጓል ስልም ወንጅለዋል። የጋራ መግለጫውን በንባብ ያቀረቡት የእናት ፓርቲ የህዝብ ግንኙነት ኃላፊ ያየ አስማረ አሸባሪ እያሉ የጠሩት ኦነግ ሸኔ ወደ አገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ጥርጥር ባይኖርም አንድ እግሩን አዲስ አበባ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላ በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጋዮች እንደሚጠቀም ማሳያዎችን መጥቀሱም በመግለጫው አንስቷል። ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለው፣ በቡድኑ የተያዘ አንድም አካባቢ የሉም የሚሉ መረጃዎች መገናኛ ብዙሃን በማስተጋባታቸው የጭፍጨፋ መደላድሎችና የማዘናጊያ መግለጫዎችን በማውጣት የዘርፍጅቱ እንዳይወገዝ ዓለም አቀፍ ማህበረሰቡ ትኩረት እንዳያደርግም ለፍጅቱ የማይናቅ አስተዋጽኦ አድርጓል ስልም ከሰዋል።
ኢትዮጵያ ለድህረ ግጭት ማገገሚያ የሚውል ወሳኝ የሚባል የፋይናንስ ድጋፍ እንዲደረግለት ተጠየቀ። በኢትዮጵያ በሰሜኑ የአገሪቱ ክፍል የተከሰተውን ግጭት ተከትሎ ከገጠማት ቀላል የማይባል ኪሳራ ለመውጣትና መልሶ ለመገንባት ዓለም ባንክና ሌሎች አጋር አካላት ድጋፍ እንዲያደርጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጠይቀዋል። በሰነጋል በተካሄደው የዓለም ባንክ ዓለም አቀፍ የልማት ማህበር የመሪዎች ጉባኤ ላይ የተካፈሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባደረጉት ንግግር የዓለም ባንክ በኢትዮጵያ የተከሰተውን ግጭት ተከትሎ አጣዳፊ ጥናትና ግምገማ በማድረግ በግጭቱ ለተጎዱ አካባቢዎች ስለሚያስፈልጋቸው የድጋፍ ልየታ አድርጎ በማሳወቁ ምስጋናቸውን አቅርበዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 ዓመተ ምህረት ጀምሮ ያደረገችው ላለው አገር በቀል የኢኮኖሚ ማሻሻያ ድጋፍ የሚውል የ1.7 ቢሊዮን ዶላር መመደቡንም የሚደነቅ መሆኑን አመላክተዋል። እንደ አጠቃላይ አፍሪካ ካለችበት ችግር እንድትወጣና የተሻለ ልማትና መዋቅራዊ የኢኮኖሚ ሽግግር እንድታስመዘግብ ካስፈለገ ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላትም ነው አቶ ደመቀ ጥሪ ያቀረቡት። የዓለም ባንክ ዓለም አቀፍ የልማት ማህበር ፕሮግራም በመሪዎች መድረክ ላይ አፍሪካ እንደ አየር ንብረት ለውጥና ኮቪድ-19 የዩክሬን ጦርነት ያመጣውን ዳፋና የተከሰተውን የምግብ ዋስትና ችግር ያሉ መሰናክሎችን መቋቋም የሚያስችል ድጋፍ እንደሚደረግም ቃል ገብቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመሩት የኢትዮጵያ ልዑክ የብሔራዊ ባንክ ገዢ ዶክተር ይነገር ደሴና የጠቅላይ ሚኒስትሩ የማይክሮ ኢኮኖሚ አማካሪ አቶ ተክለወልድ አጥናፍ እነሱን ያካተቱ መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በሌላ መረጃ የህዝብ ተወካዮች ምክር ቤት ትናንት ከሰዓት ባካሄደው 16ኛው መደበኛ ስብሰባ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣው ረቂቅ አዋጅ አጽድቋል። የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ ረቂቅ አዋጁን አስመልክቶ የውሳኔ ሐሳብ ለምክር ቤቱ አቅርበዋል። በቀረበው የውሳኔ ሐሳብ ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ሰሊኮን በብቃት ለመወጣት የሚያስችለው ተጨማሪ ስልጠናና ተግባር እንዲኖረው የሚያደርግ መሆኑም ተብራርቷል። ከቃላትና ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውንና አዳዲስ ሐሳቦች መካተታቸውንም ገልጸዋል። የብሔራዊ መረጃ ደህንነት አገልግሎት እንደገና ለማቋቋም የወጣው ረቂቅ አዋጅ ቁጥር 1276 ዝባር 2014 ዓ.ም አድርጎ በአንድ ድምፅ ታቅቦ በአብላጫ ድምፅ ማጽደቁን ከምክር ቤቱ የተገኘው መረጃ አመላክቷል። ደሴ ከተማ ጦርነት ውስጥ በነበረበት ወቅት 323 የቀበሌ ቤቶችና 28 ሄክታር መሬት በህገወጥ መንገድ መያዙ ተገለጸ። የደሴ ከተማና መሰረተ ልማት መምሪያ እንዳስታወቀው በህገወጥ መንገድ የተያዙ የቀበሌ ቤቶችንና የተወረሩ መሬትን ለማስመለስ እንዲሁም በህገወጥ መንገድ የተገነቡ ቤቶችን ለማፍረስ ያለመ ውይይት ከጸጥታ አካላት ጋር ተካሂደዋል። የደሴ ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሽመልስ ጌታቸው እንደገለጹት ከተማችን ላይ አጋጥሞ የነበረው የጸጥታ ችግር እና የህግ ክፍተቶች እንደምቹ ሁኔታ በመጠቀም ህገወጥ መሬት ወረራ፣ ቤት ግንባታና የቀበሌ ቤት ዘረፋ ተበራክቶ ቆይቷልም ብሏል። ስለሆነም ከተማ አስተዳደሩ ለሁለት ወራት በ9636 የቀበሌ ቤቶች ላይ ጥናት አድርጎ በከተማው ባሉ የጸጥታ አባላትና አመራሮች ጭምር ቁልፍ በመስበር በአሰተኛ ሰነድ ባለሙያ በማስፈራራትና በሌሎች የህገወጥ መንገዶች 326 ቤቶች መያዛቸውን መረጋገጡንም ተናግረዋል። በተጨማሪም የከተማውን የመንግስት መሬት ለመለየት በተደረገው ጥናት 28 ሄክታር መሬት በህገወጥ መንገድ ቤት ተሰርቶበት በግለሰቦች ታጥሮ ተከልሎ መገኘቱንም ተናግረዋል።
በመጨረሻም የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አበ በጥይት ተመተው ሆስፒታል ገቡ። የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አበ በጥይት ተመተው ሆስፒታል ገብተዋል። አቤናራ በተባለችው ከተማ ያንድ እጩ ቅስቀሳ ላይ ንግግር በማድረግ ላይ ያሉ ነው ከኋላ በጥይት የተመቱት። የአይን ማኞች ሺንዚ አበ ከኋላቸው እንደተመቱ ወዲያው እንደወደቁና ደም ይፈሳቸው እንደነበር ተናግረዋል። በፍጥነት ወደ ሆስፒታል የተወሰዱ ሲሆን በአሁን ወቅት በዚያው ጥብቅ የሕክምና ክትትል እየተደረገላቸው መሆኑ ተመላክቷል። ቃቱን በማድረስ የተጠረጠረው ግለሰብም ከነመሳሪያው ወዲያው በፖሊስ ቁጥጥር ስር ውሏል። የ67 ዓመቱ ሺንዞ አበ ጃፓንን ለበርካታ ዓመታት በጠቅላይ ሚኒስትርነት መርቷል። ከጤና እክል ጋር በተያያዘ በፈረንጆቹ 2020 ነበር ስልጣናቸውን በፈቃዳቸው የለቀቁት። የተወደዳችሁ የኛ ቲዩብ አርማጅ ተመልካቾች ለሰዓቱ ያዝንላችሁ አጫጭር መረጃዎች የስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ከሰዓታት በኋላ በሌላ መረጃ እስክንገናኝ መልካም ቆይታ።